የአቃቂ ቃሊቲ ክፍለ ከተማ አመራሮች 1442ኛው የኢዳላ ደሃ አረፋ በዓልን ምክንያት በማድረግ ለአቅመ ደካሞችና በዝቅተኛ የኢኮኖሚ ደረጃ ላይ ለሚገኙ የክፍለ ከተማው ሙስሊም ነዋሪዎች ለበዓል መዋያ ማዕድ አጋርተዋል። የክፍለ ከተማው ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ሙሰማ ጀማል የበዓሉን ሃይማኖታዊ አስተምሮ በመከተል በመተዛዘንና በመረዳዳት በዓሉን በአብሮነት ማሳለፍ ይገባል ብለዋል። እርስ በርስ መከባበር፣ መተዛዘን፣ ያለው የሌለውን መደገፍ፣ በዚህ በዓል ላይ ደግሞ በተለይ አቅማችን በፈቀደ መጠን ሁሉ የትኛውም የጎረቤታችን ቤት ጭር ሳይል ካለን አንድ ድፎ ዳቦ ላይ ተካፍለን ሁለት ቦታ አድርገ ነው አብሮነታችንን ማጠናከር ይገባል። የአቃቂ ቃሊቲ ክፍለ ከተማ ምክትል ዋና ስራ አስፈጻሚ ወይዘሮ ፈቲያ መሐመድ የአረፋ በዓልን ምክንያት በማድረግ በሁሉም ወረዳዎች ለሚገኙ አቅመ ደካማ የእምነቱ ተከታዮች ድጋፍ መደረጉንም አንስተዋል። ይህ መርሃ ግብር በክፍለ ከተማ ደረጃ ተዘጋጀ እንጂ በወረዳ ላይ አጠቃላይ ባሉን 13ቱም ወረዳዎች ላይ ከ1300 በላይ ሰው ይረዳበታል ብለን እናስባለን። እዚህ በክፍለ ከተማ ደረጃም እንደምታዩ ከ300 ሰው ያላነሰ የተለያዩ አራት ወይም አምስት አይነት ግብዓት ያላቸው ድጋፎች የተደረገበት ሁኔታ ነው ያለው። በዓላትን እየጠበቁ ለተቸገሩ ወገኖች ድጋፍ ማድረግ ብቻ ሳይሆን በቀጣይም በዘላቂነት ለማቋቋም የሚያስችሉ ስራዎች ተጠናክረው እንደሚቀጥሉም ምክትል ዋና ስራ አስፈጻሚዋ ተናግረዋል። ፖሊሲያችንም ስትራቴጂያችንም በዚህ ሀገራዊ ፕሮጀክቶች ላይ ትኩረት አድርጎ የዜጎችን የድህነት ቅነሳና የስራ እድል ፈጠራ የሚጨምር ስለሆነ በጣም ብዙ ተስፋ አለን። ይሄን ተስፋ ወደ ተግባር ቀይረን እውነተኛ የሚባለውን ብልጽግና ማምጣት ነው ማለት ነው። ስጦታ የተደረገላቸው የህብረተሰብ ክፍሎችም ለተደረገላቸው ድጋፍ አመስግነው በዓሉን በደስታ ለማሳለፍ እንደተዘጋጁም ተናግረዋል። አልሐምዱሊላህ ይሄ ሁሉ በማድረግ በጣም ብዙ ለውጥ ከሌላ ጊዜ የተሻለ ነው ያለው ብዬ ነው የምገምተው። በጣም ደስ የሚል ነገር ነው። ሽንኩርት፣ ዱቄት እና ያው ዶሮም አግኝቻለሁ። በጣም ደስ ብሎኛል። እንዲህ ገጥሞኝ አያውቅም፣ የመጀመሪያ ነው። በጣም እንጃ በጣም ደስ ብሎኛል። ሽንኩርት፣ ዘይት፣ ዱቄት፣ እንቁላል፣ ዶሮ የቤቴን ሁሉ ሙሉ አግኝቻለሁ። አስቤዛ ማለት ነው። በቃ ኢድን ሰግጄ መጥቼ እሰራለሁ ማለት ነው። በኢድ አላደሃ የበዓል ስጦታ መርሃ ግብር ላይ በክረምት በጎ ፍቃድ አገልግሎት ቤት ታድሶ ለተጠናቀቀላቸው የሙስሊም እምነት ተከታዮች ምክትል ዋና ስራ አስፈጻሚዋ የበግ ስጦታ በመያዝ ተዘዋውረው የእንኳን አደረሳችሁ መልእክትም አስተላልፈዋል።